በጌታ የተወደዳችው የህይወት ቲቪ ተከታታዮች ኢትዮጵያ ቃሌዎት ቤተክርስቲያን አባላት መመናን አገልጋዮች ሁላችሁም እንዲሁም ደግሞ የወንገላን አማኞች የሆናችሁ ሁሉ በጌታ በኢየሱስ ክርስቶስም ከኢትዮጵያ ቃሌዎት ቤተክርስቲያን ዋና ጽፈት ቤት ሰላምታ አቀርብላችኋለሁ በዚህ ሰሞን በተለያዩ የሚዲያ መንገዶች እንዳሳወቅ ነው ቤተክርስቲያናችን አንድ ቻሌንጅ ይገጥሞታል። በዚህ ጉዳይ ላይ ቤተክርስቲያን ያወጀችውን የጾምና የጸሎት ጥሪ ለማስተዋወቅ ነው የኢትዮጵያ አካሎት ቤተክርስቲያን እንግዲህ ተመሰረተችው በ1920 ዓ ነው አሁን ወደ 96 ዓመታችን ነው ቤተክርስቲያናችን ከተመሰረተች ከ12 ሚሊዮን አካባቢ የሚሆኑ አባሎቻችን ከእና ከ120 አጥቢያዎች በላይ ያላት ቤተክርስቲያን እንደሆነች ይታወቃል ቃሌዎት ቤተክርስቲያን ከምትሰጠው መንፈሳዊ አገልግሎት በተጨማሪ በልማት በተለያዩ አገልግሎቶች አገርን በመርዳት ህብረተሰብ በማገዝ የምታገለግል ነች ይህን ከምትሰራባቸው መካከሎች አንዱ በቢሾፍቱ ከተማ በኩሪፍቱ ሀይቅ አጠገብ የሚገኘው የቃሌዎት ንብረት የሆነው መሬት ነው ይህም ቦታ የተረከብ ነው በ1981 ነው ከ35 ዓመት በፊት በዘመኑ በነበረው መንግስት የተረከብ ነው ነው በዚህ ቦታ ላይ ወላጆች የሌላቸውን ህፃናት ማሳደጊያ ዘመናዊ የዶሮ እና የከብቶች እርባታ የወተት ልማት እና የአትክልት ልማት የተለያዩ ነገሮችን በማድረግ ቤተክርስቲያናችን የልማት ስራዎችን የምስትሰራ የቆየችበት ቦታ ነው ስንረከበው ሜዳው ምድረበዳ በዳ የነበረ ምንም ያልነበረበት ነው ግን ምግብ ለስራ ሰዎችን ህብረተሰቡን በማስተባበር በጣም የሚያምር ጫካ እንዲሆን ዛፎች እንዲተከሉ የሚያምር ስነመዳር እንዲኖረው ቤተክርስቲያናችን የተጫወተችው ሚና በጣም ታላቅ ነው እስካሁንም ይህን ቦታ እየጠቀምንበት ነው ቦታውን እንግዲህ ወደ ላቀ ደረጃ ለማድረስ የተሻለ ስራ እንዲሰራ ለመሰብሰቢያም ለኮንፍራንስም ሌሎችም የልማት ስራዎቻችን እንዲያግዘን ብለን እቅድ አውጥተን ፕላን አዘጋጅተን ከከተማው ማዘጋጃ ቤት ፈቃድ አውጥተን የግንባታ ስራዎችን ጀምረን ነበር ይሄ ስራ ግን የከተማው አስተዳደር የመሬት ልማት ከከንቲባውም ጽፈት ቤት ይሄ መሬት እናንተ ባልሆነ መሬት ላይ ነው የምትሰሩት በማለት ፈቃዱን የሰጠን አካል እንደገና መልሶ ስራው እንዲተጓጎል አድርጎ እንደነበረ ይታወቃል ይህንንም ውከት ይወገድልን ብለን ወደ ፍርድ ቤት ለመሄድ ግዴታ ሆኖብን ነበር ከዛም በኋላ ደግሞ ፍርድ ቤት ጉዳዩን አይቶ አጣርቶ መሬቱ የቃሌዎት እንደሆነና የከተማው መሬት አስተዳደር ከህግውጭ ቤተክርስቲያን የጀመረችውን ስራ እንዳስቆመ መሬቱ የቤተክርስቲያን እንደሆነ ወስኖልን ባለበት ሁኔታ ቆይተናል አሁን እንደገና ደግሞ ደብዳቤ ተጽፎ ግንባታውን በሙሉ እንድታቆሙ የጀመራችሁትን ስራ እንድታፈርሱ ብሎ ከዛ ካለው መሬታችን ላይ ቆርጦ ወደ ሌላ ለማሳለፍ ጥረት እየተደረገ እንዳለ ስላወቅን ይህንን በቤተክርስቲያናችን መግለጫ በመሪዎች ተሰጥቶ እንደነበር ይታወቃል እንግዲህ እንዲህ አይነት ፈተናዎች ሲገጥሙ እንደ ቤተክርስቲያን ዋናው የምናደርገው ነገር ወደ እግዚአብሔር በጩወት በጸሎት ማቅረብ ነው እግዚአብሔር ከማንም በላይ ኃይል አለው እግዚአብሔር ድል የሚሰጥ አምላክ ነው እስከዛሬም እቺ ቤተክርስቲያን የቆመችው በእግዚአብሔር ኃይል ነው እስከዛሬም የተጋፈጠቻቸውን ቻለንጆች ሁሉ ተግዳሮቶች ሁሉ ድል ያደረግ ነው በእግዚአብሔር ኃይል ስለሆነ ይህንን ጉዳይ መመኖቻችን ሁሉ ይዘው በጌታ ፊት እንዲቀርቡ ከዛሬ ሰኞ ጀምሮ እስከሚቀጥለው እሁድ ድረስ ከታሳስ አንድ እስከ ሰባት ድረስ ይህንን ጉዳይ በጾም በጸሎት መመኖች ሁሉ ወንጌላውያን አማኞች ሁሉ የሁሉም መጠቀሚያ የሁሉም ወንጌላውያን አማኞች መገልገያ የሆነ ስፍራ ስለሆነ በጾም በጸሎት በዚህ ጉዳይ ላይ እንድትጸልዩ በደብዳቤ ገልፀናል በተለያየ መንገድም በትነናል ይሄ ያልደረሳችሁ አንዳንድ አጥቢያዎች እንዳላችሁ እንማስታወቂያው እንዳልተነገረ ስለሰማን በዚህ ጉዳይ ላይ አጥበቃችሁ እንድትጸልዩልን እንፈልጋለን ይሄ ጸሎት ግን የኩሪፍቱ መሬት ብቻ እንዳይወሰድ ወይ ተቆርጦ እንዳይሄድ ብቻ የሚል አይነት ጸሎት አይደለም ይህንን ማዕከል በአጭር ጊዜ ውስጥ በላቀ ደረጃ ማልማት እንፈልጋለን ለዚህ የሚያስፈልገውን እግዚአብሔር የሀብት ምንጭ እንዲሰጠን በዚሁ አጥበቃችሁ እንድትጸልዩ እንፈልጋለን ይሄ ማዕከል ቢለማ ለሀገርም ለቤተክርስቲያንም ለሁላችንም ለወንጌላያን አማኞችም ትልቅ ስራ የሚሰጥ ስለሆነ እግዚአብሔር ይህንን የምንሰራበትን ገንዘብ ምንጭ እንዲሰጠን እንድትጸልዩ በባንክ ብድር ብቻ ብዙ መሄድ ስለማይቻል መመኖች ሁሉ በዚህ ጉዳይ ደግሞ እንዲጸልዩ አንዳንዶች የምንሰጥበትን መንገድ አመቻቹልን የሚል ብዙ ከብዙ ቦታ ጥያቄ እየመጣ ነው እሱንም እየሰራንበት ስለሆነ እሱንም በጊዜው እናሳውቃለን ይሄ በመንግስት ደረጃ በተለያዩ ባለስልጣናት ይህን ጉዳይ አስመልክተን እኛ ክትትል እያደረግን ነው ያ እንደተጠበቀ ሆኖ ከሁሉ በላይ ግን ለሚሰማን በጽድቅ ለሚፈርድ እውነተኛ አምላክ የሆነ አምላክ ስላለን ወደ እግዚአብሔር ይህንን ጉዳይ እንድናቀርብ አደራ ስለ ቤተ ክርስቲያናችንና ስለ ንብረታችን ብቻ ሳይሆን ደግሞ እንድንጸል የሚያስፈልገው ስለ ሀገራችን ነው ሀገራችን ኢትዮጵያ በጣም በብዙ ፈታኝ ሁኔታዎች ውስጥ እያለፈች ነው አሁንም በተለያዩ ቦታ የጸጥታ ችግር የሰላም መደፍረስ ችግር አለ የመልካም አስተዳደር ችግር አለ በእነዚህ ጉዳዮች ላይ እግዚአብሔር ጣልቃ እንዲገባ እግዚአብሔር አገራችን እንዲጎበኝ እግዚአብሔር ለመሪዎች ማስተዋል እንዲሰጥ ምድሪቱን እንዲያሳርፋት ካለብን ድህነት ጉስቁልና እንድንወጣ እግዚአብሔር ደግሞ ምድራችንን በልዩ መንፈሳዊ በረከት እንዲጎበኝ ከዚሁ ጋር አያይዘ እንድንጸልይ ይህን ሳምንት በጾም በጸሎት በምንችልበት ሁሉ በቤተክርስቲያን ተገናኝታችሁ መጸለይ የምትችሉ በቤተክርስቲያን ካልሆነ ደግሞ በግላችን ባለንበት በቢሮችንም ቢሆን ከቢሮ ሰዓት ውጭ ስንወጣ በጠዋትም በቤታችን ቢሆን ማታም ቤታችን ስንገባ ቢሆን በዚህ ጉዳይ ላይ አጥበቀ እንድንጸልይ በቃሌዎት ቤተክርስቲያን ስም ጥሬን አስተላልፋለሁ እግዚአብሔር ይባርካቸው።